የጎፋ ህዝብ እጅግ በጣም በከባድ አዘን ውስጥ ይገኛል። ጎፋ እያለቀሰች ትገኛለች። በድንገት በተከሰተው በመሬት መንሸራተት ምክንያት በአካባቢው ላይ የነበሩ ሰዎች በላያቸው ላይ አፈሩ ተመልሶ እዚሁ ያስቀራቸው ሲሆን የሞቱና እስካሁን ድረስ አስክሬናቸው ያልተገኙ ብዙ እናቶች፣ አባቶች፣ ህፃናት እስካሁንም ሰዓት ድረስ እየተፈለጉ ይገኛሉ። እናንተ ደጋግ ኢትዮጵያውያን እንዲሁም ኤርትራውያን ወገኖቼ ለጎፋ ህዝብ እጅግ በጣም አስቸኳይ እርዳታ ስለሚያስፈልጋቸው በገንዘብ በቁሳቁስ እንዲሁም የሕክምና ባለሙያዎች ሙያዊ እርዳታ እንድታደርጉ ስንል በፈጣሪ ስም በትህትና እንጠይቃቸዋለን። እኛም የአቅማችንን ድጋፍ ለማድረግ በቦታው የተገኘን ሲሆን ይህንን ቪዲዮ የምትመለከቱ ደጋግ ወገኖቼ ለጎፋ ህዝብ የአቅማችሁን ድጋፍ እንድታደርጉና ለሚረዱ ወገኖች ይህንን ቪዲዮ በአስቸኳይ ሼር እንድታደርጉ በፈጣሪ ስም በትህትና እማጸናቸዋለሁ። ዛሬም ጧት የኔ እናት ነች የተገነችው። ያገኙት አስከረኑ ወስዶ በየገሉ ቤት እየለቀሱ ነው። ሰው ሰፈር የለም፣ ሰው የለም። አካባቢው ሙሉ ችግር ውስጥ ገብቷል። ሰው ተቸግሮ ወደ ችግር ውስጥ ነው ያለው። አሁንም ከመንግስት እርዳታ እንፈልጋለን። የኔ ነው የከሌ ነው የሚል የለም። ሁሉም እየተረባረበ እየሰራ ነው ያለው። ሁሉም እየተረባረበ እየሰራ ነው። የከሌ አስከረን ነው የሚል የለም። የኔ አስከረን የሚል የለም። አሁን ያልተገኘ በተሰማለ አሁን ፍለጋም ራሱ ሁሉም የአንዱ ካገኘ የማን ነው ብሎ ጨርቁን አውጥቶ አሳይቶ ነው እያስረከበ ያለው። ህብረተሰቡ ርብርቡ በጣም ደስ የሚል ነው። አብዛኛው ደግሞ አሁን ያልተገኘ በተሰማለ 8-7 ባለቤት የጠፋለ፣ ልጅ የጠፋለ፣ ታላቅ ልጅ የጠፋለ፣ ህፃናት የጠፋሉ፣ እርጉዞች የጠፋሉ። ጉዳቱ በጣም ከባድ ስለሆነ ይሄንን በጣም ከባድ ደረጃ ላይ ነው ያለ ነው። ግማሹ አሁን አስከሬን የወጣው ራሱ ላይ ያልተቀበረበት ሁኔታ አለ። ቤት ወስዶ የሚቀብሮ ያጣ ቤተሰብ አለ። ቤተሰብ ያጣ ማለት ነው። ማልቀሻ ራሱ የለም። የሚያለቅስ ሰው የለም። ራሱ ለመቅበር እንኳን ቀርቶ ማለት ነው። የሚያለቅሱ አንድ ሰው ብቻውን ቆሞ የሚያለቅስ ቤተሰብ እንጨቱ ምናምን ስላለ ድንጋዩ ስላለ በሰው ኃይል ስለማይቻል ማሽን ብመጣ ይሻላል እያሉ ብዙ ሰዎች ደግሞ ያው እየለቅሱና እየለመኑ ማሳወቂያ እያደረጉ ነበር። ማሽን ለማስገባት መንገዱ እንደምታዩት ነው። ህብረተሰቡ በቃ ይህንን እንጨቱን ከላይ እያነሳ ሰው ተጠቅልሎ እዛ ውስጥ ተወሽቆ ያለበትን በዶማ እያወጣ ነው ያለው። ውሃ አለ። ውሃውን ገና እንደገና ውሃ እያሳየ ይሄ የተረገጠውን ድንጋዩን ከላይ እያነሳ ነው አስገረኑ እያወጣ ያለው። በጣም አሳሳ፣ በጣም ያማል። በጣም የሚያስቸግር ሁኔታ ላይ ነው ያለው። እስካሁን ድረስ በጣም እየተሰራ ያለው አሁንም ራሱ ብዙ አስከረኖች ስላሉ አሁንም ሌላ ሰው ኃይልም ያስፈልጋል። መጀመሪያ ዙር የወደሙ ቤተሰቦች ሙሉ እስካሁን ድረስ አልተገኙም። አሁን ግን ሰው እስከ ዛሬ የተገኙትን የቀበሩ ናቸው። አሁን ያላገኙትም የለቀሰን የፈላለገን የቆፍረን ነው። እኛ ሁላችን መተን እየለፋን እየተቸገረን ወረዳው ዞኑም ከክልል ያው የመጡ ሰዎችን ደግሞ ስላሉ በጣም እየደከሙ የሰው ኃይልም ወረዳው ደግሞ ዞኑን ጠይቋል። ማሽን ምናምን ብሎም ሲጠይቅ ማሽንም ደግሞ ለመግባት መንገድ ስለሌለ በጣም ተቸግሮ ማረሚያ ቤት ያሉ ሰዎችንም ደግሞ ዞን ሰዎችም ትብብር እያደረጉ እየደከሙ እስከ ዛሬ የተገኙ ሰዎች ተገኙ፣ ያልተገኙ ደግሞ ብዙ ያለ ሰዎች እዚህ ያው በናዳ ውስጥ አሉ ማለት ነው። ሁላችንም በጣም አዝነናል። ወላጆቻቸውን ልጆቻቸውን ያጡ ወንድም እህቶቻቸውን ያጡ ሁሉ አሉ እዚህ በመካከላችን። እግዚአብሔር ከላይ ከሰማይ የሆነ መጽናናት ለሁላችን ይስጠን። በተለይ ደግሞ ለቤተሰብ ልዩ መጽናናትን እግዚአብሔር ይስጣችሁ። ዛሬ ብዙ ነገር ለመናገር አይደለም፣ ቦታው ላይ ተገኝተን የሐዘኑም ተካፋይ መሆን ስለሚገባን በእናንተ መካከል እኔም ወንድሞቼም እህቶቼም ሁሉ ተገኝተናል። ሁላችንም እግዚአብሔር ያጽናናል። አቅማችን የፈቀደውን ያህል ድጋፍ ይዘን ነው የመጣ ነው። ይዘን የመጣ ነው ድጋፍ፣ አንደኛ አልባሳትን ይዘን የመጣ ነው። ጫማ ጥናል። ከምግብ ነክ ደግሞ ዘይት፣ እናቶቻቸውን ያጡ ህጻናት፣ ገና አራስ ጨቅላ ህጻናት ስላሉ ለእነሱ የሚሆን ወተት አምጥተናል። ከዛ ውጪ ለሴቶች የንጽህና መጠበቂያ ይዘን መጥተናል ማለት ነው። ከዛ በዘለል ይሄ ጊዜያዊ ድጋፍ ነው። ከኛ ጋር የሚሰሩ መንግስታዊ ያልሆኑም ተቋማት ድጋፍ የሚያደርጉልን ስላሉ ከነሱ ጋርም ማህበረሰቡንም ከጎናችን በማሳተፍ
እነዚህ ህጻናት ከደረሰባቸው ጉዳት ሴቶች ከደረሰባቸው ጉዳት እስከሚያገግሙ ድረስ አቅም በፈቀደ ከጎናቸው ሆነን የተደራጀ አክቹዋሊ የሆነ መረጃ በመውሰድ ድጋፋችንን አጠናክረን የምንቀጥል ይሆናል ማለት ነው። ወደ 25 ደርዘን የሚሆኑ ጁሶች አሉ። ወደ 40 እስከ 50 ደርዘን የሚሆኑ የተለያዩ ካፕቺኖ አይነት ደረቅ የሆኑ ብስኩቶች አሉ። ሌሎችም የዳቦ ዝርያዎች እስከ 500 የሚጠጉ ኩክሶች አሉ። ያንን የተለያዩ ቆቆሮችን በማምጣት ቢያንስ እዚህ እየሰሩ ያሉ ሰዎች ለማልቀስ ማቅም እንደሆናቸው ብለን ነው ለችግሩ ድራሽ ለችግራቸው ድራሽ እንደሆን ብለን ለማይበራችን ትንሽ ገዛ አድርገናል። ከበቶ አንድነት በጎ ስራ ማህበር በድምሩ እንጀራ ከ 500 በላይ እንጀራ እና ዳቦም እንደዛ ከ 500 በላይ ዳቦ ውሃ የተወሰነ አንድ 20 30 ደርዘን ይዘን ነው የመጣ ነው። ከዚህ በፊትም ህብረተሰቡን አስተባብረን ነው የተለያዩ የገቢ ማሰባሰቢያ ፕሮግራሞችን አድርገን አሰባስበን ነው እንደዚህ አይነት ነገሮችን እናደርገው። ቀጣይም ይህን ነገር ለማድረግ ዝግጁ ነው።